ይሄ የኛ ኦፖርቹኒቲ ነው፣ የኛ እድል ነው። ክቡር አምባሳደሩ እዚህ አለ፣ በኃላፊነት ደረጃ ነው አለ። ውጭ ሄደን ከምናማ፣ ውጭ ሄደን ከምንጨናነቅ፣ የማይሆን ኢንፎርሜሽን ከምናስተላልፍ ሄር ኢዝ ዘ ፐርሰን እንጠይቃቸው፣ ከሳቸው እንስማ። ይህን ለማድረግ ለሌላውም ደግሞ እድል ለመስጠት ጥያቄዎቻችን አጠር ባለ መልኩ፣ ጥያቄ ከሆነ ጥያቄ፣ አስተያየትም ከሆነ አጠር ያለ አስተያየት፣ ምስጋናም ከሆነ አጠር ባለ መልኩ ብናቀርብ ለሁሉም ማዳረስ እንችላለን። ስለዚህ አሁን እስቲ እጃይና አምስት ሰው ወደዚህ ጠራለሁ። እኔ እዚህ ስብሰባ ለማምጣት ብዙ ጊዜ ከራሴ ጋር ብዙ ተሟግቻለሁ። ስለ ሀገሬ ጉዳይ ብዙ እከታተላለሁ። በኢህአዴግ ስልጣን ከያዘ አይ ቲንክ 5 ዓመት አካባቢ ኢትዮጵያ ውስጥ ነበርኩ። እያንዳንዱን ነገር አውቀዋለሁ። እና ምንድን ነው ከመጀመሪያው ኢህአዴግ ወይም ህወሓት ትግራይ ነፃ ለማውጣት ብሎ ነው ትግሉን የጀመረው። ትግራይ የኢትዮጵያ እምብርት ነው። እዚህ ውስጥ ያላችሁ ትግርኛ ተናጋሪዎች ልትቀየሙ ትችላላችሁ። እናንተን ለማስቀየም አለ። ትግራይ የኢትዮጵያ እምብርት እንጂ የሚገነጠል ሀገር አይደለም። ያን ሀሳብ ተይዞ ስልጣን ላይ ከወጣ በኋላ ተራ በተራ ያደረገው ነገር ህዝብን በዘር መከፋፈል። የመጀመሪያው ህገ መንግስቱ ውስጥ የገባው ነገር እና የህገ መንግስቱን ኮር የሆነው እስከ መገንጠል የሚለው ኢትዮጵያ እንገነጥላለን የሚሉ ኃይሎች ባሉበት ሀገር ውስጥ ያንን ህገ መንግስት ውስጥ ሰርቆ ሀገሪቱን ለአደጋ አመቻችቷል። አንደኛ ያ። ሌላ በተለያየ ጊዜ በሀገራችን ጉዳይ ያገባሉ ያሉትን ሰዎች ሁሉ አጥፍቷል። ብዙ ሰዎች ተገለዋል። እና አሰፋ ማሩ መምህራን ምንም ነገር ሳይዙ እስክሪብቶ ስለያዙ ብቻ በመሀል አዲስ አበባ በጠራራ ተገለዋል። በ2005 ወደ 200 የሚሆኑ ወገኖቻችን ግንባር ግንባራቸውን ተገለዋል። አሁንም ቅርብ ጊዜ በአምቦ ያያችሁት ነው። ስለ ምርጫው ይሄ እውነት እርስዎ ደግሞ ትንሽ አይ ቲንክ ባክግራውንዶ እንዳነበብኩት የኢኮኖሚክስ ባለሙያ ነዎት፣ ስለ ቁጥር ያውቃሉ። ከተቆጠረው 80% የሚሆነው ድምፅ አሁን ተቆጥሯል ማለት ነው። ከዛ ውስጥ 100% ካሸነፈ ይሄ ትንሽ ቁጥር ለሚያውቅ ሰው ስለ ኖርማል ዲስትሪቢሽን ያውቃሉ ፌክ ነው ሊሆን አይችልም። በአንድ ሀገር ውስጥ 100% አንድን ፓርቲ መረጠ ማለት አይቻልም። ምናልባት የምትሰጡኝ መልስ ምንድን ነው? አይ ተቃዋሚዎች ስለተከፋፈሉ። ማን ከፋፈላቸው? እኔ የሚያሳስበኝ አሁን ለዚህ መልስ ጠብቄ ማለት ከሁሉም ነገር በላይ የሚያሳስበኝ ኢትዮጵያዊ ነኝ፣ የሀገሬን ጉዳይ አለው። ነገ ይችን አገር እስከ መገንጠል ብለን እንትን ብለን ሌላ ሊተካ የሚችለውን ሁሉ አጥፍተን ድንገት እና ምንም አማራጭ የለም ካሁን በኋላ እያሉ ሰዎች ወደ ሌላ መጥፎ አማራጭ እንዲገቡ ይሄ መንግስት እየገፋፋ ነው። አገራችንን ወደፊት አሰቃቂ የሆነ ነገር ውስጥ ይከታል ብዬ እፈራለሁ። እኔ ፐርሰናል እርስዎ ከአነጋገሮ አይቻለሁ፣ ከቃላቱ ሳይሆን ከፊቱ አይ ነበር ስለ ምርጫው ሲናገሩ እውነት እንዳልሆነ ሰምቻለሁ። እና ከምንም ነገር በላይ የዲክቴተሮች አወዳደቃቸውን በሊቢያ አይተናል፣ በግብፅ አይተናል። በይበልጥ አሁን ዲክቴተሮች አወዳደቃቸው አስከፊ ነው፣ በጣም አስከፊ ነው። እነሱ ብቻ አይደለም ሞተው የሚቀሩት፣ አገራቸውን እያፈረሱ ነው የሄዱት። እና በኢትዮጵያ አሁንም የዚህ አይነት ነገር ይፈጠራል ብዬ ስለምፈራ የተለያየ ህዝብን አቀራርባችሁ ማነጋገር ለምን አትሞክሩ? ይሄ አንድ የኢትዮጵያ አምባሳደር ሲመጣ እዚህ ያለ ሰው ብቻ በቂ አለ። ብዙ ሰው መምጣት ነበረበት። ቺካጎ ብዙ ሰው አለ፣ ግን ህዝቡ በዘር ተከፋፍሏል። አሁን ምናልባት ይህን ስለተናገርኩ አማራ ተናጋሪ ምናምን ስለሆነ ልትሉ ትችላለህ። ኢትዮጵያዊ ስለሆንኩ ይህን የምናገረው እና መጀመሪያ ህዝቡን አንድ ለማድረግ ሞክሩ። ስለ ቤት ስራ ስለምን ዳትስ ኖት አወር ፕራዮሪቲ። መጀመሪያ አንድ አድርጉ። አትከፋፍሉ፣ ፕሊዝ አትከፋፍሉ። በመጀመሪያ እንደምን አላችሁ? እኔ አጠር ያለች ነገር ነው የምናገረው
እኔንና እኔን መሰሎችን በመሰለ ጉዳይ ላይ ሆናል ሌሎቻችሁ ምክንያቱም ተመሳሳይ ነገር ስለምትናገሩ። በመጀመሪያ የዚህ የቺካጎ ካውንስልን አመሰግናለሁ ምክንያቱም ገና እኛ ጉልበት አላወጣንም። ጉልበት እስክናወጣ ግን በምንደግፈው ፕሮግራም ላይ ተሳታፊ እንድንሆን ሁሉ ጊዜ ይጠሩናል ይጋብዙናል። እኛ ደግሞ ራሳችንን አጠንክረን አካሄዳችንን ለወደፊት እንዴት እንደምናደርግ እንደምናሳምን ትምህርት እናገኛለን። እርዳታም ከፈለግን እርዳት ባለባቸው ነገር ይረዱናል። እኔ አሁን እዚህ የቆምኩት ምንድን ነው? ከፖለቲካ አኳያ አይታይ ሆነ አይታይ ልናገር የፈለግኩት ይሄ ግንቦት 20 የሚለውን ተውት። የአሁኑ መንግስት ከመጣ በኋላ ለአካል ጉዳተኞች የተደረገውን ነገር ነው መናገር የምፈልገው። ምክንያቱም አካል ጉዳተኛ ስለሆንኩ ብዙዎቻችሁ ላታዩት ትችላላችሁ። በኢትዮጵያ ታሪክ ይሄ መንግስት ነው ለመጀመሪያ ጊዜ ለአካል ጉዳተኞች እኩል መብት የሰጠው። አካል ጉዳተኛ ዝም ብዬ በስሜት አይደለም እናገረው መረጃውን ነግራቸዋለሁ። አካል ጉዳተኛ ከዚህ መንግስት በፊት ወደ ውጭ አይወጣም፣ ክልክል ነው። ያሳፍራል ጉዳቱ፣ የሀገር ማፈሪያ ተደርጎ ነው የሚታየው። ዛሬ ማንም አካል ጉዳተኛ በማን እንደ ማንኛውም ሰው ይወጣል ይገባል። ይሄ ትንሽ እድል ካረጋችሁት ለእኔ አይደለም። ሁለት፣ በኢትዮጵያ ታሪክ አካል ጉዳተኛ እኩል ተሳታፊ አልነበረም። በአሁኑ መንግስት ለራሱ ሳይሆን ለአገር እንዲሰራ ታምኖበት አካል ጉዳተኛ ማለት በተቻለው መጠን ለራሱም ሆነ ለአገሩ ይሰራል የተባለው በአሁኑ መንግስት ነው። ለማን? ዛሬ በስልጣን ላይ ያሉት አካል ጉዳተኛ የሆኑት አቶ አስመላሽ በዲቤት ላይ ታይተዋል። በኢትዮጵያ ታሪክ የመጀመሪያ ድሮ አካል ጉዳተኛ ይደበቅ ነበር እንዳይታይ። ለእናንተ ቀላል ከሆነ ለእኔ ቀላል አይደለም። አሁንም ገና ነው፣ አለቀ ማለት አይደለም። ዛሬ ህንፃ ሲሰራ ለአካል ጉዳተኛ አመቺ ነው እንዲሆኑ ይሄ እንደዚህ አገር ታውቃላችሁ፣ ለአካል ጉዳተኛ አመቺ እንዲሆን ይሰራል። አሁንም ኢትዮጵያ ውስጥ ይሄ በህግ ተደንግጎ እየተሰራበት ነው። ሌላው አካል ጉዳተኛ ቲያትርና ሲኒማ ማየት ቢፈልግ ከደርግ ጊዜ ጀምሮ ባሉት መንግስታት አይችልም። በዊልቸር የሚሄድ ሰው ደረጃ ያለው ነው። ዛሬ ግን የድሮዎቹ ተቀይረው አይታችሁ እንደሆነ ብሔራዊ ቲያትር፣ ራስ ሆቴል ለዊልቸር መግቢያ ተሰርቷል። ያ ቀላል ነገር አይደለም። ይሄ ትልቅ ለውጥ ነው። ስለዚህ ለእኔ ይሄ መንግስት ይስማማኛል። በአካል ጉዳተኝነቴ የሚደረገውን ነገር መብቴን አስጠብቆ ስላደረገ ይስማማኛል። ከዚህ ጋር እንዳረሳው ብዬ ነው ወደ ማስታወሻ የሚሄደው። ኦኬ፣ እሺ። ለሌሎቹ ድል ስለተሰጠዋል እችን ባጭሩ አንተን ብዬ ድል ብለው ነበር። እግዚአብሔር ይስጥልኝ። ሰዓት እያየሁ ነኝ። እንደው ከሁለት ደቂቃ በላይ ከበለጠ አቆማቸዋለሁ፣ ምክንያቱም ሌላው ምድል ይቅጠመው በሚል ነው እንጂ በሌላ አይደለም። ፕሊስ እባካችሁ ሰዓት እንጠብቅ። በዚሁ አጋጣሚ we have a brothers and sisters here who doesn't hear or speak Amharic, or you may hear a little bit, but I can assure you we'll have a time after the meeting to brief you what has been going on. Bear with us and thank you for coming. Next. ክቡር አምባሳደር እና የቺካጎ ነዋሪዎች እንኳን ደህና መጣችሁ እላለሁ። ሁለት አጠር ያለ ጥያቄ አለኝ። አንደኛው በቤቶች በተመለከተ ነው። ለአምባሳደር መጠይቀው የዛሬ 10 አመት አካባቢ ተደራጅተን ከሶ ጋር ቀጥታ ኮንታክት ተደርጎ ባይሮ ተዘጋጅቶ ፈርመን ብዙ ነገር ከሄድነው በኋላ ያው ኤምባሲው በሆነ ነገር አቁሞታል። ያ ለምን ሆነ? አሁንስ እንደገና እንደ አዲስ መጀመሩ ምን ያህል ዋስትና አለው? ከትንሽ ጊዜ በኋላ ሊቆም አይችልም ወይ? ዋስትናው ምንድነው? አገር ቤት ያለው ሁኔታስ ለዚህ ላይ ምን አይነት አመቻ አለ? ሶ ሲናገሩ ደስ ይላል ሁሉ ነገር፣
እዚህ በአሜሪካ ስለሚኖሩ ጥሩ ነው፣ ግን ውጪ ወደ አገር ቤት ስንሄድ ግን አስቸጋሪ ይሆናል። ስራውን ለመስራት ምን አይነት ቀናነት አላቸው የሚለው ነው አንዱ ጥያቄ። ሁለተኛው ጥያቄ ደግሞ ምንድን ነው? ፖለቲካውን በተመለከተ ነው። በእውነቱ ሁላችንም ኢትዮጵያ እንወዳለን። ማንም ኢትዮጵያ የማይወድ እዚህ ሰው የለም። ግን ሁለት ሰዎች በሰጡት አስተያየት ሁላችንም ደስተኛ መሆን አለብን። ይሄ ነው ዲሞክራሲ ማለት። የፈለገውን ሰውየው ስሜቱን ይናገር እና ወደ ሌላ ነገር አትወሰዱበት። ይሄኛውም መንግስትን የደገፈውን ቢሆን ጥሩ ነው፣ ሁለቱም ላይ ያስኬዳል። እና በዚህ የፖለቲካ አስተያየት ምንድን ነው አምባሳደር? አገራችን ኢትዮጵያ በየጊዜው እየሄድን ስለምናያተኝ ሁሉን ነገር በቅርቡን እንከታተላለን። እድገቷ ደስ ይላል፣ ታድጋለች ሀገራችን። ይሄ ምንም የሚካድ ነገር አይደለም። እድገቷንን እያመሰገን ግን በሌላ ሳይድ ደግሞ ህዝባችን ተሸማቆ የሚኖርበት ሁኔታዎች ደግሞ አልፎ አልፎ እናያለን። ለምሳሌ ያህል የሙስሊሞችን ማንሳት እንችላለን። ፕሮሰሱ ለብዙ ጊዜ ከሄደ በኋላ አሁን በመንግስት በኩል ነው የሚጓተተው ያለ ቀጠሮ በማራዘም አንድ ወር ሁለት ወር እየተራዘመ አመት ሁለት አመትም ሊሄድ ይችላል የሚባል ነገር አለና ይሄ ነገር የፍርዱ አካሄድ እንዴት ነው? በተለይ በሙስሊሙ ህብረተሰብ በድምጻችን ይሰማ የሚሰጥ አንዳንድ ነገር አለ፣ ምን ሰማው ማለት ነው፣ ከመንግስት ጋር ያለው ኮንፍሊክት። ስለዚህ መንግስት በዚህ ላይ ለምንድነው አፋጣኝ ምላሽ የማይሰጥ? ፍርድ ቤቶች ስለምንድነው ቶሎ ፍርድ የማይሰጡ? ይሄ ነው። አመሰግናለሁ። ክቡር አምባሳደር እንኳን በሰላም ወደ ቺካጎ መጡ። በድጋሚ የኔ ጥያቄ ያው እሱ መጀመሪያ እንደጠየቀው ነው። የዛሬ 8 ዓመት በፊት ስለ ቤት ጉዳይ በአጠቃላይ የሚያስፈልገውን ነገር በሙሉ ሟልተን ልከናል። ያ ጉዳይ ግን ትሙትም ትኑርም መርዷን ስላላረዱን እንደው የምታውቁን ነገር ካለ እንዲያስረዱ ነበር። አመሰግናለሁ። ክቡር አምባሳደር እንኳን ዛሬ ሁለተኛ ነው ከእርስዎ ጋር ስገናኝ። ምናልባት እርስዎ ቢዚ ስለሆኑ ረስተው ይሆናሉ። እኔ የምናገረው ያው ስለ ጥሩም ነው ስለ ችግርም ነው። እንግዲህ ሁለት ነገሮች አብሮ የሚሄዱ ነገሮች ናቸውና እኛ ብዙም አይተናል፣ ወደፊትም ብዙ እናያለን። እድሜ ያለው ሰው ብዙ ያያል። አሁን የሰማነው ስለ ነገሮች ስለ ምርጫም ሰምተናል፣ ስለ ቤቶች ደግሞ ሰምተናል። ስለ ምርጫ ጉዳይ እኔ መናገርም አልፈልግም። ራሱ ከህዝብ የምታዩት ወይ ደግሞ ከዓለም የምታዩት አስተያየቶች ማየቱ ይበቃችኋል። ምርጫው ጥሩ ነው ዲሞክራሲያዊ ነው የሚለውን ነገር ከእኛ ሳይሆን ከዓለም አስተያየት ሰጪዎች መማር ትችላላችሁ ማለት ነው። ሌላውን ግን እኔ የምናገር ፈልገው የህዝቡ ሁኔታ ነው፣ የህዝቡ ኑሮ ጉዳይ ነው። አሁን የያዛችሁት ፕሮግራም ለዲያስፖራ ቤቶችን መሸጥ ነው። እንግዲህ ያ የሚሸጠው መሬት ከየት መጥቶ ነው ቢባል ግን እዛ ያለው ነዋሪ ህዝብ መስራት መግዛት አቅም ስለሌለው እዚህ ላለው ዶላር ለሚሰበስብ ሰው ለመሸጥ ነው ማለት ነው። እዛ የሚገዛ ሰው የለም የለም። ምክንያቱም አቅም የለውማ። ደግሞ መንግስት መሬት የሚሸጥ ከሆነ ህዝብ ምን ይሰራል? መንግስት ያስተዳድራል፣ አገር ይጠብቃል፣ ጸጥታ ያስተዳድራል እንጂ መሸጥ መለወጥ ኢምፖርት ኤክስፖርት ሽቻሮ የሚሰጥ ከሆነ ህዝብ ምን ይሰራል? ትልቁ ችግር በኢትዮጵያ ያለው ይህንን ነው። ይህ መንግስት ራሱ ህግ አውጪ፣ ህግ አስፈጻሚ፣ ህግ አስተርጓሚ፣ ሰሪ፣ አሰሪ ራሱ ሁሉ ይዞታል። በቃ ህዝቡ ምን ይተርፈዋል? እንግዲህ ሰው ምንድን ነው ያለው ምርጫ? አሁን አይታችሁ እንደሆነ በሰሞኑ በሊቢያ ላይ የተደረገውን አይታችኋል። የኢትዮጵያን ደም ምን እንደደረሰ አይታችኋል። በሌሎች አረብ ሀገሮች ኢትዮጵያውያን ባሉበት ሀገሮች ምን እየተደረገ እንደሆነ ማየትም መገመት የሚያስፈልጋል። ምን ለምን መጣ ያ ነገር? ኢትዮጵያውያን ሀገራቸው ስለማይወዱ ነው? ስለማይወዱ ሆኖ አይደለም። የሞነር ጉዳይ ስለቸገራቸው ከሞነር መሞትን መርጠው ነው። አዎ ሜዲትራኒያን ባህር እየገቡ የሚያልቁ ሰዎች ታውቃላችሁ፣ ሁሉ ሰው ያውቃል። እና ጊዜ ብሰጠው ይናገራለሁ። ሰው
ይውቃ ካላችሁ ደግሞ ይውቃ ግን ብትሰሙኝ ግን ጥሩ ነው። አልጨረስኩም ገና ነ አሁን አስተያየት ነው የምሰጠው። እንደዛ ነው። ስለ መሬቱ ጉዳይ ነው። ስለ መሬቱ ጉዳይ ግን አያችሁ የጋምቤላዎቹ ሌሎቹን ሰዎች ዘላኖች ከብታቸው የሚያሰማሩበት መሬት ተረጥቆ ለውጭ ሀገር እየተሰጠ ነው። ያ መሬት ለምን ለኢትዮጵያውያን መሆን አይችልም እንዴ? ኢትዮጵያውያን ሰርቶ መኖር አይችልም እንዴ? ኢትዮጵያ መስራት ዛሬ ነው የተፈጠሩ? በታሪክ ውስጥ እኮ መሬትን አርሶ እህል አብቅሎ አብቶ ለዓለም ያስተማረ ህዝብ ነው። ዛሬ ነው እንደ ኢትዮጵያ ህዝብ ሰለፍ የሆነው? ባካችሁ። ሌላው ደግሞ እዩ፣ መርምሩት። ዛሬ ጥሩ ሆኖ ትገምታላችሁ። የህዝብን ነገር ገምቱት። የልብ ትርታውን ተመልከቱት። ምናልም አንድ ምሳሌ ስጣችሁ። የተዳፈረ እሳት የጠፋ ይመስላል ይባላል። ሰው ከፍቶ እየከፋ ነው የሚሄደው የሚናገረው ወደ አይደለም። መንግስቶች አልፈዋል። በደርግ የነበረ ሁኔታ ታውቃላችሁ። ደርግ ሲደርፍ ነበረ ብዙ ጊዜዎች ይናገር ነበረ። ግን ጊዜው ቢጨልም ግን እግዚአብሔር ደግሞ ፍርድ ይሰጣል። ሰው የሰው ደም እንዲሁ አይቀርም። አሁንም ደሙ ይፈረድባችኋል ብዬ በዚህ መልእክት ለማስረስ እወዳለሁ። አቶ ብሩክ እግዚአብሔር ይስጥልን። ትንሽ ሰዓት አርዝመለው የእሳቸውን ፕሊስ። ሌሎቻችሁ ስትመጡ ሰዓታችሁን ጠብቁ። ሰዓት የሌሎቹ ድል እንድሰጥ ነው። አሁን ወደ አምባሳደሩ ማይክ ሰጥና አምባሳደሩ በዛ ላይ መልስ ይሰጡ ይሻላል ወይ ሌላ ሰው ጋር እሺ፣ አንድ ዙር ልጨምርና ከዛ ደግሞ መልስ አንድ ላይ። እሺ፣ ጥሩ፣ እንደዛ እናደርጋ። እጃችሁን እያየሁ ነኝ። እኔ በመጀመሪያ የአስተያየት ሰጪዎችን ላመሰግን እፈልጋለሁ። ይሄ አክቹዋሊ ትክክለኛውም ነገር ይሄ ነው መሆን ያለበት። ሰዎች መንግስት በሚሰራው አሁን እያከናወነ ባለው ነገር ላይ ያላቸውን የሀሳብ ልዩነት ለመናገር መፈለጋቸው ራሱ የበጎነት ምልክት ነው። እኔን ሰው ስለ አገሩ ስለ ኢትዮጵያ እኔ ከማስበው ውጪ ስለተናገረ ሊጎዳኝ ቢያስብ ተሳስቷል። እሱ እኔም እጎዳለሁ ብዬ ካሰብኩ ተሳስቻለሁ ማለት ነው። የተናገረው ነገር ትክክል ነው አይደለም፣ ሌላ ጉዳይ ነው። ይሄ ራይት ራሱ መኖር መቻል አለበት። ወንድሜ አሁን ከራሴ ጋር ብዙ ተሟግቼ ነው የመጣሁት። እኔ እውነቱን ለመናገር ወንድሜ መተህ እዚህ በመናገር በጣም ነው ደስ ያለኝ። It's a very positive thing. ወደፊትም መሆን ያለበት እኔ ያልኩት ይሁን ለኢትዮጵያ ጥሩ፣ አንተ ያልከው ይሁን ለኢትዮጵያ ጥሩ፣ ሂደት ነው የሚያሳውቀው። ያንን ግን አንተ የምታስበው ካልተሰማ፣ እኔ ደግሞ የምለው ካልተሰማ፣ እኔ የተናገርኩበት ሁኔታ ላይ አንተ እንድትናገር እድል ካልተሰጠ ጥሩ አይደለም። ለኢትዮጵያ ለወደፊት አይረዳም። እንዲህ አይነቱ የተባለውን መስማማበት ከዚህ በላይ ምናልባትም ከ8000 የማያንስ ሰው ያለበት ነው ይህ አካባቢ። እነዚህ ከ8000 የማያንሱት ሰዎች ከዚህ በበለጠ ቁጥር ተወክለው ውይይት መደረግ ነበረበት። እስማማለሁ። ይህንን አይነት ነገር አዘጋጁና እኔ ለመምጣትና ለመነጋገር ዝግጁ ነኝ። እኔ የኢትዮጵያን መንግስት ከሚወዱ ወይም የኢትዮጵያን መንግስት በጎነት ከሚያስቡት ጋር ብቻ አይደለም ለመነጋገር የምፈልገው። ልዩነት ባላቸው ትልቁ ነገር እነዛ ልዩነት ያላቸው እኔንም ለማድመጥ መቻል አለባቸው። ቀጥሎ እኔ እነሱ ያሉትን ባልስማማ ነፃነት ኖሮኝ ያለኝን ሀሳብ ይዤ ደግሞ እንድቀጥል መስማማት አለባቸው። ልክ እኔ አሁን እንደምስማማው ማለት ነው። የእርሶን ሀሳብ በደንብ አድምጫለሁ። ከእርሶ ሀሳብ ጋር የማይስማማ ከአባቴ አሁን ተናግረው የነበሩት መጨረሻ ላይ የማይስማማ ነገር እኔ ለመያዝ መብት አለኝ። ይህን ነፃነት ከሌለኝ እኔ ዋጋ የለኝም እንደ ሰው። በእርሶ ሀሳብ የመስማማትም ያለመስማማትም መብት ሊኖረኝ ይገባል። ይህን አይነት ከልቸር እንደ ህዝብ ዴቨሎፕ ካደረግን ኢትዮጵያን ከምንም ሀብት ነገር በላይ ሰጠናት ማለት ነው።
ስለዚህ እኔ በጣም ሲቪል የሆነ ሐሳብ ነው የሰማሁት እዚህና ጀጅ ለማድረግ አልፈልግም እኔ ምንም አይነት ጀጅመንት ልሰጥ አልፈልግም ባነሳችሁት ጉዳይ ላይ ግን የራሴን አስተያየት ለመስጠት የመጀመሪያው ነገር በኢትዮጵያ ውስጥ የመገንጠል ጥያቄ አሁንም ድረስ የሚገፉበት አለ። በዚህ ምንም ጥርጣሬ ሊኖር አይገባም። እስከዚህ ሰዓት እኔ ከኢትዮጵያ እኔም ሆንኩ እኔ ቡድን ከኢትዮጵያ ስንገነጠል ነው ኢትዮጵያ ውስጥ ስንኖር ሳይሆን ስንገነጠል ነው ጥሩ የምንሆነው ብለው የሚያስቡ አሉ። ይህንን እኛ ስለጠላ ነው አይደለም የሚቀረው። እንዲያውም የኔ ጓደኞች አሉ፣ ወዳጆች ከኔ ጋር የሚነጋገሩ የሚወያዩ ከአንድ ብሔረሰብ የመጣን በኢትዮጵያ ውስጥ አብረን ከመኖር መገንጠል ይሻለናል የሚሉ። ምንድን ነው የምናደርጋቸው እነዚህን ሰዎች? እነዚህን ሰዎች እንገላቸዋለን፣ እናጠፋቸዋለን። እኔ መገንጠልን አልደግፍም እና እኔ መገንጠልን ስለማልደግፍ ወይ እኔን ተቀበሉ ወይንም ደግሞ ጥፉ ነው የምላቸው። ልክ አሁን እኛ እንደምናደርገው ወንድሜ ሀሳብህን እንዳነሳው እኔ የተለየ ሀሳብ ሶስተኛ ሀሳብ ሊሆን ይችላል እንዳለኝ እነሱም ኖሯቸው ያንን ለኢትዮጵያ ሕዝብ በነፃነት በሰላማዊና ህጋዊ መንገድ ብቻ ሰብከው የኢትዮጵያ ሕዝብ እንቢ እንዲላቸው ነው መጠበቅ ያለብን። እኔና አንተ ፖለቲካዊ አቋም ያለን ሰዎች ብቻ እንቢ ብንላቸው ማብቂያ የለውም። ይህንንማ ሲባሉ ቆይተዋል። መጠራጠር የማያስፈልገው ህዝብ እንደ ህዝብ ከኢትዮጵያ መገንጠል የሚፈልግ እንደ ህዝብ አለ ብሎ መደምደም አያስፈልግም። ትሰጥ ነው እሱ። ብዙ ጊዜ የሚነገረው የኦሮሞ ህዝብ ምክንያቱም እንደ ኦነግ ያሉት የሶማሌ ህዝብ እነ ኦብነግ አይነቶቹ ከዛው ስለወጡ የሶማሌ ህዝብ ወይንም ደግሞ የኦሮሞ ህዝብ ለመገንጠል የሚፈልግ አድርገን የምናስብ ከሆነ ተሳስተናል። መሰረታዊ ስህተት ይሄ ነው። ግን የፖለቲካ ድርጅቶች የዚህ አይነት ፍላጎት ያላቸው ይኖራሉ። የነዛን አይነት ፖለቲካዊ ሀሳብ ያላቸውን እኔና አንተ አይነቶቹ ያን ሀሳብ የማንደግፈው እንዲመክን ለማድረግ ጉዳዩ እንዲናፈስ ማድረግ ነው፣ ንፋስ እንዲመታው ማድረግ ነው፣ ህዝብ እንዲመክርበት ማድረግ ነው፣ የሚፈራ ጉዳይ እንዳይሆን ማድረግ ነው። እኛ የተወሰን መገንጠል የለበትም ብለን የምንሟገት፣ ሌላው ግን ህዝብ የሚገነጠል አድርገን ካሰብ ኢትስ ሮንግ። ህዝብ በአብዛኛው ሄልዚ ነው ማይንዱ። አንድ ሶስተኛ የሆነው የኢትዮጵያ ህዝብ ኦሮሞ እንዶ ምን ተአምር ቢመጣ ካልተገፋና ፍጹም አደጋ ካልደረሰበት በስተቀር ይገነጠላል ብዬ አስባለሁ። ለዚህ ነው መገንጠልን የማልደግፈው። ፐርሰናሊ አልደግፍም። ፐርሰናሊ ይሄ ህዝብ ይሄ መብት ግን የህዝብ የማይመልሰው መብት አድርጌ እንዲታሰብ አልፈልግም። ህወሓት በኢትዮጵያ ውስጥ የብሔር ጥያቄን አላመጣም። ወንድሜ እንዳትሰሃል፣ እኔ ህወሓት እንደ ድርጅት ከመቋቋሙ በፊት የተወለድኩ ሰው ነኝ። የብሔር ጥያቄ በከፍተኛ ደረጃ ጠንክሮ ከተነሳበት ህብረተሰብ የወጣው ሰው ነኝ። ስለዚህ የብሔር ጥያቄ ህወሓት ከመመስረቱ በፊት የነበረ ጥያቄ ነው። ህወሓትና የኢህአዴግ ድርጅቶች ያደረጉት ነገር ይሄ ጥያቄ ውሎ አድሮ ኢትዮጵያን ሊያጠፋ ስለሚችል በትክክል ካልተመለሰ የዛሬዋን ኢትዮጵያ አንድነቷን የምንወደውን ሊያጠፋ ስለሚችል ይህን ጥያቄ የህዝቦችን መብት ሪኮግናይዝ በማድረግ እንመልሰው ነው። ህወሓት የተነሳው ኢትዮጵያን ለመገነጣጠል ቢሆን ኖሮ 24 ዓመት በቂው አይደለም እንዴ ለመገነጣጠል? ሊያመጣል እንዲያውም ጥፋት ትንሽ አመት ነው የሚፈልገው ለመጥፋት። 24 ዓመት መቆየት አያስፈልግም። 25 ዓመት መቆየት አያስፈልግም። ኢትዮጵያ የዛሬ 25 ዓመት ከነበረችው የኔ ወንድም ምንም እንዳትጠራጠር የበለጠ ጠናት እንጂ
አልተከፋፈለችም። የዛሬ ኢትዮጵያ ጠንካራ ናት። ከሌሎች ቦታዎች የሚመጣባትን ጥቃት ለመከላከል የቻለችውም በዚያ ምክንያት ነው። ፐርሰፕሽኖቻችን አሁን አይነት ድምዳሜዎች ናቸው። ከወንድሜ ጋር የተለዋወጥ ነው። እንደዚህ አይነቶችን ጊዜ አግኝተን ኤር ስናደርግ፣ ሁለታችንም በሀሳቡን ስንመላለስ፣ ወደ ተመሳሳይ ሀሳብ ባንደርስ፣ ቢያንስ ግን በነፃነት ሁለታችንም ሀሳባችንን ገልጸን የምንኖርበት በሀሳብ የምንከባበርበት አገር መፍጠር እንችላለን። አንዱ ለኢትዮጵያ የበለጠ የሚቆረቆር ሌላኛው ያነሰ የሚቆረቆር አድርገን በኢትዮጵያ ውስጥ እንዳናስብ። ማንም የለም፣ ማንም ከእኔ የበለጠ ለኢትዮጵያ የሚያስብ ሰው አለ ብዬ ማንም አልወስድም። እኔም እንደሱ ኢትዮጵያዊ ነኝ። ምን የተለየ አቅም ሰጠው ለሱ? ትንሽ ብሔረሰብ በቁጥር ትልቁ ብሔረሰብ ለኢትዮጵያ እኩል ናቸው ሁለቱም። ስለዚህ እኔ በማስፈራራት ደረጃ ዲክቴተርስ ይወድቃሉ የመሳሰሉት የሚባለውን እኔ በፖለቲካ ዓለም ውስጥ ለብዙ ዓመት ስለኖርኩ በዚህ አታስፈራረኝ። ቆይ ልጨርስ። ግድ የለም በየተራናገር አሁን አንተ ደግሞ እንደ ማይክሮፎን ይሰጥሃል ትናገር ከሆነ ይሄ ነው ራሱ አንዱ ይሄ ነው። እኔ ይሄንን አይነት በኢትዮጵያ ውስጥ እናንተ የተወሰነ ሰው ፐርሲቭ ስላደረገው የመላው የኢትዮጵያ ሕዝብ የሚከፋፈለው ሀሳብ አድርጋችሁ እንዳትቆጥሩት። የኢትዮጵያ ሕዝብ ይህን መንግስት ለመብላት ቆራርጦ ለመጣል ቢነሳ እናንተ ናቸው አቆማችሁት እንዴ? አይደለም። እንደዚህ አይነት ነገር የለም። እዚህ በአእምሯችን ውስጥ የሚመላለስ ስለሆነ ብቻ በመሬት ላይ ያለው ነባራዊ ሁኔታ እሱ አይደለም። ያ ማለት ኢትዮጵያ ማሻል ያለባት ይሄ መንግስትም መደገፍና መለወጥ የሌለባት ያለበት ብዙ ነገር አለ። መልካም አስተዳደር መሻሻል አለበት። ሙስና ያለበትን ደረጃ የበለጠ ፋይት ማድረግ አለብን። የህዝብ የተለያዩ ቅሬታዎችን አድሬስ ማድረግ ያስፈልጋል። ህዝብ በተለያዩ ጉዳዮች ቅር ተሰኘ ማለት አገር ለማፍረስ ዝግጁ ነው ማለት አይደለም። ሁለቱ በጣም የተለያዩ ነገሮች ናቸው። ያ አይነት ሁኔታ ያለበት አገር ነው ከጊዜ ወደ ጊዜ በእድገት እየተለወጠ የሚመጣው። ይህንን ልማት የሚሰራው ሌላ ህዝብ፣ የተበደለው ሌላ ህዝብ አይደለም። ያው ቅሬታ ያለው ህዝብ፣ እንዲሻሻሉለት ጥያቄ የሚያቀርብ ህዝብ ነው ይህን አገር እያለማ ያን አገር ሰላም ያደረገው እና ሌላውንም የሳንቲሙን ሌላኛውንም ገጽ ማየት ጥሩ። ዋናው ቅድም እንዳልኩት ጀጅመንታል መሆን የማልፈልገው ጥሩ ነገር አስተያየቱ ሪሊዝድ መሆኑ በእንደዚህ አይነት መወያየታችን ይሄ ስፒሪት መፈጠሩን ነው የወደድኩት ለማለት ነው። የቤቶችን በተመለከተ ቀድሞ ተደራጅተን የነበርን ሰዎች የሚለው በዚህኛው መመሪያ ውስጥ እሱም አብሮ ተካቷል። ቀድሞ የነበሩ የተደራጁ ማህበራት ካሉ ይሄንን የአሁኑን የማህበራት አደረጃጀት መስመር ነው የሚከተሉት። ማለትም ምንድን ነው? አንደኛ አዲስ አበባ ላይ የነበረ ከሆነ አንድ ማህበር ይሆናሉ ማለት ነው። ክልሎች ላይ ግን ቤት የሚሰሩ ከሆነ ግን ሌላ ማህበር አቋቁሞ ግን ያንኑ ከዚህ ቀደም ኮንትሪቢዩት ያደረጉትን በመጠቀም ያንን 50% በመድረስ መልክ ሊሄዱ ይችላሉ። ስለዚህ ኤክስክሉድ አያደርግም በፊት የተጀመሩትን ስራዎች፣ አጠናክሮ የሚቀጥል ነው የሚሆነው። ስለዚህ ቀደም ሲል የጀመራችሁት የማህበር እንቅስቃሴ ካለ በእንዴት አይነት እዚህኛ ውስጥ ፊት እንደሚያደርግ ቁጭ ብለን እንነጋገራለን። አሁን ለምሳሌ ኦሮሚያ ላይ ከሆነ የሚሰራው ይሄ ቤት እነዛ ሰዎች በሙሉ በዛ ቦታ ላይ ለመስራት ፈቃደኛ መሆን አለባቸው። አዲስ አበባ ላይ ከሆነ ግን ተከፋፍላችሁ አዲስ አበባ ላይ መሆን የሚፈልጉት ወደ አዲስ አበባ ይደራጃሉ ማለት ነው። እና ከዛ ከነበረው ማህበር ለመነሳትና ለመቀጠል እንዲቻል ነው መመሪያው ላይ የተገለጸው። ቅድም አልተነሳ ይሆናል እንጂ ዌብሳይቱ ላይ ያለው ይህንን የሚያካትት ነው የሚሆነው። ጉዳያቸው በፍርድ ቤት እየተያየ ያለውን የሙስሊሞች ተወካዮች ጉዳይ በተመለከተ በወንድሜ በኩል የተገለጸው አይደለም ሁኔታው። ፍርድ ቤት የመከላከያ ምስክሮች ናቸው እየተሰሙ ያሉት። የመከላከያ ምስክር ማለት የለም ይሄ የተነሳብን ነገር
አቃቤ ሕግ ካስመሰከረው እና ከታየው ሌላ እኛ ደግሞ የመከላከያ ምስክሮች አለን ብለው የሚያቀርቡበት ማለት ነው። ይሄ ሲያልቅ የፍርድ ቤት ውሳኔ ይሰጣል ማለት ነው። አሁን የዚህኛው ክርክር ወደ መገባደጃው ደርሷል እና የፍርድ ቤት ውሳኔ የሚሰጥ ይመስለኛል። የፍርድ ቤት ውሳኔ ከተሰጠ በኋላ ምን ይሆናል የሚለውን ሂደቱን እናያለን። የፍርድ ቤት ሂደቱን አፖርት ማድረግ እና በመሀል ግን ሌላ ነገር መውሰድ አይታሰብም። የፍርድ ቤት ሂደቱ ማለቅ አለበት። የፍርድ ቤት ሂደቱም አልቆ ሲያበቃ የሚሆን ነገር ካለ ያው ህጉ የሚያዘው ነገር ነው፣ ከዛም በኋላ የሚፈጸመው ማለት ነው። አባቴ ያነሱት የቤቶች ፕሮግራም መሬት ለዳያስፖራ ለመሸጥ ነው ያሉት ከዓላማ ውጪ ነው። በማናቸውም ክልሎች ላይ መሬት ዳያስፖራው ቤት ኢትዮጵያ ውስጥ እንዲኖረው የተፈለገው ከአገሩ ጋር ኮኔክትድ ሊሆን የሚችልበት ነገር እንፍጠር ለማለት ነው። ዋናው ይሄ ነው ዓላማው። ምናልባት የፖለቲካ ጌን ለማግኘት ነው ብለው አስበው ከሆነ ኢህአዴግን የሚመርጠው እዚህ ያለ ሰው ሳይሆን እዚህ ያለ ሰው የሚመርጠው። ምንም ጌን የለም። እዚህ ያለ ሰው ከአገሪቱ ልማት ጋር ቢጎዳኝ ይጠቅመዋል ተብሎ ነው እንጂ በኢትዮጵያ ፖለቲካ ላይ ኢንሲግኒፊካንት ነው። ስለዚህ መሬት ለሱ በተለየ ሁኔታ የተፈለገው እዚህ ያለ ህዝብ ኢትዮጵያዊ በመሰረቱ ምንም ይሁን ምን አገሩን የሚወድ ህዝብ ነው። ሆም ሲክ የሆነ ህዝብ ነው። በውጭ ሀገር ቢኖርም ያሉትን የራሱን ነገሮች ይዞ ከአገሩ የወጣና ቀልቡ ወደ አገሩ ጋር በጣም የተሳሰረ ነው። እንደሌላው ኮሚኒቲ አይደለም። ስለዚህ አገሩ ወይ መጥቶ ለመኖር ከፈለገም ያለበለዚያም ሲመጣ የሚያርፍበት ቤት ቢኖረው ይጠቅማል በሚል አሳሰብ ከአገሩ ጋር ኮኔክትድ እንዲሆን ጥሩ ኤንትሪ ፖይንት ይሆናል በሚል ነው። ስለዚህ መሬት የሚሰጠው አዲስ አበባ ላይ በሊዝ ይታሰራል እንጂ ክልሎች ላይ በነፃ ነው የሚሰጠው መሬቱ። ስለዚህ ምን ይሸጣል? በነፃ እየተሰጠ መሸጥ የሚባል ኮንሴፕት አብሮ አይሄድም። የመጀመሪያው ፖይንት ይሄ ነው። ሁለተኛ፣ አገር ቤት ያለው መግዛት ስለማይችል ነው የተባለው። አገር ቤት ያለው መግዛትና መሬት በሊዝ ቤት መስራት የሚፈልገው በጣም ትልልቅ አቅም ያለው ሀብታም ትልልቅ ቤቶችን በሊዝ ይሰራል። ሁለተኛ፣ አቅሙ ደግሞ ሙሉውን የቤት ዋጋ ሬዝ አድርጎ መስራት የማይችለው መንግስት ደግፎት 90%ቱን ተበድሮ 10% እሱ ሴቭ አድርጎ 80%ቱን ተበድሮ 20%ቱን እሱ ሴቭ አድርጎ 60%ቱን ተበድሮ 40%ውን ደግሞ ከዛ እየተሰጠው ነው። ስለዚህ ድሮ ቤት ሳይኖራቸው የሚያውቋቸው ሰዎች እርግጠኛ ነኝ የጊዜ ጉዳይ ነው እንጂ ሬላቲቭሊ ቤት እየኖራቸው የሚሄድበት ሁኔታ ነው ኢትዮጵያ የተፈጠረው። ይሄ እኔ ለቅስቀሳ የምነግሮት አይደለም፣ ነባራዊ እውነቱ ይሄ ነው። በኢትዮጵያ ውስጥ ቤትን በተመለከተ ሊቢያ የሞቱት ወንድሞቻችን ሁኔታ በጣም ያሳዝናል። የእነሱ ብቻ ሳይሆን ትናንትና ሪሊዝ የሆነው የኤርትራውያን መሞትን በጣም ያሳዝናል። እዛ ወንድሞቻችንን የገደሉት ሰዎች ውሎ አድረው አላማቸውን ካልቆመ ወደ መሀል ሀገር ጉዳዩን የሚያደርሱ ናቸው። ስትራቴጂክ የሆኑ የኢትዮጵያ ሆነ የመላው ሰላም ወዳድ ህዝብ ጠላት ናቸው። የኢትዮጵያ መንግስት በዚህ ውስጥ ያለው ድርሻ እነዚህ ሰዎች ሞቱ ይሄ ነው ብለው ቢነግሩኝ ለመስማት ፈልግ ነበር። ኢትዮጵያ መንግስት ድህነት ለመቀነስ የሚሞክረው ዜጎች በሀገራቸው ውስጥ ስራ እንዲያገኙ ነው። ኢኮኖሚ አደገ የሚባለው በአየር ላይ ሳይሆን የሰው ጉልበት ኢምፕሎይድ ሆኖ ነው የሚያድገው። ስለዚህ የሚቻለው ይፈጠራል። ያም ሆኖ ግን ሰው የተሻለ ኑሮ ፍለጋ መሄዱ አይቀርም። ኢትዮጵያም ድህነቷን ቀርፋ ያልጨረሰች ስለሆነ ነገም ሰው ይሄዳል፣ አይጠራጠሩ። ነገም ሰው ወደ ውጭ ይሄዳል። እናንተም እዚህ ያላችሁት የተሻለ ኑሮ ፍለጋ ነው እንጂ ቀልባችሁ ኢትዮጵያ ነው ያለው። ስለዚህ እናንተ እዚህ እንደመጣችሁት የእናንተን ሲሰማ እንደናንተ መኖር ሲሻ ይወጣል ከሀገር አይቀርም። ኢትዮጵያዊ ብቻ ሳይሆን ከመላው
የሶስተኛ ዓለም ሀገሮች የተሻለ ኑሮ ወዳለበት ሰዎች ይጎርፋሉ። ይሄ ከዚህ መንግስት ድክመት ጋር የተገናኘ አርገው ማሰብ የለበት። በተቻለ መጠን ግን መንግስት ጥረት አድርጎ ስራን በፍጥነት ከዚህም በበለጠ ኢኮኖሚ እድገት ስራ መፍጠር አለበት ካሉኝ 100% እስማማለሁ። እዚህ ያላችሁት ሰዎችም አብራችሁ ከመንግስት ጋር ይሄን ለማድረግ ጥረት ካደረጋችሁ እኔ ከእናንተ ጋር አብሬ ለመስራት በጣም ፈቃደኛ ነኝ። ከዛ ውጪ ግን ችግሩን አለቦታው ላይ በሌለ ነገር ላይ ማላከክ የሚኖርብን አይመስልም። ሁለተኛው ዘላኖች መሬታቸውን ተነጥቀው የሚለው ይሄ አባቴ ቦታው ላይ ሄደው ያዩ አይመስልም። ጋምቤላ እኔ ጋምቤላን አውቀዋለሁ። የጋምቤላ መሬት እንዴት እንደተሰጠ አውቃለሁ። ኦክላንድ ኢንስቲትዩት የሚለውን ከዚህ በአጠቃላይ በመስማት ላንድ ግራብ አለ የሚለውን ነገር በመስማት መናገር የለባችሁ። ቪሌጃይዜሽን ወይም ደግሞ ህዝቡን በአንድ አገልግሎት በሚያገኝበት ቦታ ላይ የማስፈር ፕላን አለው የኢትዮጵያ መንግስት። ምክንያቱም መብራት፣ የጤና አገልግሎት፣ የትምህርት አገልግሎት፣ ስልክ፣ እነዚህን በአንድ የተሰባሰበ በፍላጎት የተሰባሰበ አካባቢ ላይ ማግኘት እንዲችሉ ይህን ያደርጋል። ይህን ሲያደርግ ከነበሩበት አካባቢ በማይፈናቀሉበት ሁኔታ ነው ይህንን ለማድረግ የሚሞክረው። የጋምቤላ መንግስት ማለት ጋምቤላውያን ራሳቸው የተውጣጡበት መንግስት ነው። እኔ ጋምቤላ ውስጥ ያሉት የስራ ኃላፊዎች ከኔ የበለጠ ለጋምቤላ ከኔ ያነሰ ለጋምቤላ ህዝብ ያስባሉ ብዬ አልገምትም። በመሰረቱ ኢትዮጵያ ውስጥ 77 ሚሊዮን ሄክታር አራብል ወይም ደግሞ ለእርሻ ሊውል ከሚችል መሬት 15 ሚሊዮን ነው በስሞል ሆልደር አርሶ አደር የተያዘው። ኢትዮጵያ መሬት ጠቧታል የምትባል ሀገር ነች። የኦክላንድ ኢንስቲትዩት ራሱ የሚያምንበት 60% በዓለም ላይ ያለ ሊታረስ የሚችል መሬት ያለው አፍሪካ ውስጥ ነው። ኢትዮጵያ አፍሪካ ውስጥ ሰፊ መሬት ካላት ሀገር ነች። ለምንድን ነው ይህ መሬት እያለ ሰዎችን ማፈናቀል እና መጣላት መንግስት የሚመርጠው? ፖለቲካል ነው ዘመቻው። የኢትዮጵያን መንግስት ለመጣል በሰርጎ ገብ ኃይል ሳይቻል ሲቀር፣ በኤንጂኦ ሳይቻል ሲቀር፣ በነ ኦክላንድ ኢንስቲትዩት አማካይነት ሳይቻል ሲቀር እንደዚህ አይነት ተገባለ። እኛ ኢትዮጵያውያንና ትውልድ ኢትዮጵያውያን እነሱ የጻፏቸውን የጥላቻ ወረቀቶች ሳይሆን በአይናችን ሄደን ማየት እንችላለን። ዘመቻ ነው። የራይትስ ኦርጋናይዜሽን የሚባሉት ኢትዮጵያ እነሱ የሚያዟትንና እነሱ ባወጡት ፎርሙላ የማትሄድ ሀገር ስለሆነች ይህንን ይዘምታል። ይህንን በደንብ አውቀን ነው የምንኖረው እኛ። ይህንን ነገር ከተቻለ እንዲረዱን እናደርጋለን። የኢትዮጵያ መንግስት ዓላማ ድህነትን ለመቅረፍ ነው ብለን እናስረዳለን። የማይሰሙን ከሆነ ልክ የኢኮኖሚ ልማቱ የለም ብለው ሲያወሩ ቆርጦ አሁን አለ እንዳሉት በሌላኛውም ቆይተው አለ ይላሉ። ጸንተን ስንቀጥል ማለት ነው። ስለዚህ የላንድ ግራብም የለም፣ የመሬት ለውጭ ሀገር ሰዎችም በዘረፋ የሚሰጥበት ምክንያት የለም። መሬት የመንግስት ስለሆነ በሊዝ ነው የሚሰጣቸው። የሊዝ ውለታውን ያማሟላ ከሆነ አውቶማቲካሊ ይነጠቃል። ስለዚህ ለሌሎች ተዘርፎ የሚሰጥበት ሁኔታ የለም። ይህ ማለት አስተያየታችሁ ሪጀክት ታደርጋለህ ማለት አይደለም። ግን ቅድም እንዳልኩት የኔም ግንዛቤ መንግስትን እስከማውቀው ድረስ የኔም አስተያየት ይሄ ነው ለማለት ነው። አመሰግናለሁ። ኢኮኖሚክስ ባለሙያ ነዎት፣ ስለ ቁጥር ያውቃሉ። ከተቆጠረው 80% የሚሆነው ድምፅ አሁን ተቆጥሯል ማለት ነው። ከዛ ውስጥ 100% ካሸነፈ ይሄ ትንሽ ቁጥር ለሚያውቅ ሰው ስለ ኖርማል ዲስትሪቢዩሽን ያውቃሉ። ፌክ ሊሆን አይችልም። በአንድ ሀገር ውስጥ 100% አንድን ፓርቲ መረጠ ማለት አይቻልም። ምናልባት የምትሰጡ መልስ ምንድን ነው? አይ ተቃዋሚዎች ስለተከፋፈሉ። ማን ከፋፈላቸው? እኔ የሚያሳስበኝ አሁን እንደዚህ መልስ ጠብቄ ማለት ከሁሉም ነገር በላይ የሚያሳስበኝ ኢትዮጵያዊ ነኝ፣ የሀገሬን ጉዳይ አለሁ። ነገ ይችን አገር እስከ መገንጠል ብለን እንትን ብለን ሌላ
ሊተካ የሚችለውን ሁሉ አጥፍተን አጥፍተን ድንገት አቅና ምንም አማራጭ የለም ካሁን በኋላ እያሉ ሰዎች ወደ ሌላ መጥፎ አማራጭ እንዲገቡ ይሄ መንግስት እየገፋፋ ነው። አገራችንን ወደፊት አሰቃቂ የሆነ ነገር ውስጥ ይከታል ብዬ እፈራለሁ። እኔ ፐርሰናል እርስዎ ካነጋገሮ አይቻለሁ፣ ከቃላቱ ሳይሆን ከፊቱ አይ ነበር ስለ ምርጫው ሲናገሩ እውነት እንዳልሆነ ሰምቻለሁ። እና ከምንም ነገር በላይ የዲክቴተሮች አወዳደቃቸውን በሊቢያ አይተናል፣ በግብፅ አይተናል። ያ በይበል ይሄ የኛ ኦፖርቹኒቲ ነው፣ የኛ እድል ነው። ክቡር አምባሳደሩ እዚህ አለ፣ በኃላፊነት ደረጃ ነው አለ። ውጭ ሄደን ከምናማ፣ ውጭ ሄደን ከምንጨናነቅ፣ የማይሆን ኢንፎርሜሽን ከምናስተላልፍ ሄር ኢዝ አ ፐርሰን እንጠይቃቸው፣ ከሳቸው እንስማ። ይህን ለማድረግ ለሌላውም ደግሞ እድል ለመስጠት ጥያቄዎቻችን አጠር ባለ መልኩ ጥያቄ ከሆነ ጥያቄ አስተያየትም ከሆነ አጠር ያለ አስተያየት፣ ምስጋናም ከሆነ አጠር ባለ መልኩ ብናቀርብ ለሁሉም ማዳረስ እንችላለን። ስለዚህ አሁን እስቲ እጃይና አምስት ሰው ወደ ዝጠራለሁ። እኔ እዚህ ስብሰባ ለማምጣት ብዙ ጊዜ ወደዚህ ስብሰባ ለመምጣት ከራሴ ጋር ብዙ ተሟግቻለሁ። ስለ ሀገሬ ጉዳይ ብዙ እከታተላለሁ። በኢህአዴግ ስልጣን ከያዘ አይ ቲንክ 5 ዓመት አካባቢ ኢትዮጵያ ውስጥ ነበርኩ። እያንዳንዱ ነገር አውቀዋለሁ። እና ምንድን ነው ከመጀመሪያው ኢህአዴግ ወይም ህወሓት ትግራይ ነፃ ለማውጣት ብሎ ነው ትግሉን የጀመረው። ትግራይ የኢትዮጵያ እምብርት ነው። እዚህ ውስጥ ያላችሁ ትግርኛ ተናጋሪዎች ልትቀየሙ ትችላላችሁ። እናንተን ለማስቀየም አለ። ትግራይ የኢትዮጵያ እምብርት እንጂ የሚገነጠል ሀገር አይደለም። ያን ሀሳብ ተይዞ ስልጣን ላይ ከወጣ በኋላ ተራ በተራ ያደረገው ነገር ህዝብን በዘር መከፋፈል። የመጀመሪያው ህገ መንግስቱ ውስጥ የገባው ነገር እና የህገ መንግስቱም ኮር የሆነው እስከ መገንጠል የሚለው ኢትዮጵያ እንገነጠላለን የሚሉ ኃይሎች ባሉበት ሀገር ውስጥ ያንን ህገ መንግስት ውስጥ ሰርቆ ሀገሪቱን ለአደጋ አመቻችቷል። አንደኛ ያ ሌላ በተለያየ ጊዜ በሀገራችን ጉዳይ ያገባሉ ያሉትን ሰዎች ሁሉ አጥፍቷል። ብዙ ሰዎች ተገለዋል። እና አሰፋ ማሩ መምህራን ምንም ነገር ሳይዙ እስክሪብቶ ስለያዙ ብቻ በመሀል አዲስ አበባ በጠራራ ተገለዋል። በ2005 ወደ 200 የሚሆኑ ወገኖቻችን ግንባራቸውን ተገለዋል። አሁንም ቅርብ ጊዜ በአምቦ ያያችሁት ነው። ስለ ምርጫው ይሄ እውነት እርስዎ ደግሞ ትንሽ አይ ቲንክ ባክግራውንዱ እንዳነበብኩት የኢኮኖሚ አመሰግናለሁ። ምክንያቱም ገና እኛ ጉልበት አላወጣንም። ጉልበት እስክናወጣ ግን በምንደግፈው ፕሮግራም ላይ ተሳታፊ እንድንሆን ሁል ጊዜ ይጠሩናል፣ ይጋብዙናል። እኛ ደግሞ ራሳችንን አጠንክረን አካሄዳችንን ለወደፊት እንዴት እንደምናደርግ እንደምናሳምን ትምህርት እናገኛለን። እርዳታም ከፈለግን እርዳት ባለባቸው ነገር ይረዱናል። እኔ አሁን እዚህ የቆምኩት ምንድን ነው ከፖለቲካ አኳያ አይታይ ሁን አይታይ ልናገር የፈለግኩት ይሄ ግንቦት 20 የሚለውን ተውት። የአሁኑ መንግስት ከመጣ በኋላ ለአካል ጉዳተኞች የተደረገውን ነገር ነው መናገር የምፈልገው፣ ምክንያቱም አካል ጉዳተኛ ስለሆንኩ። ብዙዎቻችሁ ላታዩት ትችላላችሁ። በኢትዮጵያ ታሪክ ይሄ መንግስት ነው ለመጀመሪያ ጊዜ ለአካል ጉዳተኞች እኩል መብት የሰጠው። ዝም ብዬ በስሜት አይደለም እናገረው፣ መረጃውን እነግራቸዋለሁ። አካል ጉዳተኛ ከዚህ መንግስት በፊት ወደ ውጭ አይወጣም፣ ክልክል ነው። ያሳፍራል። ጉዳቱ የአገር ማፈሪያ ተደርጎ ነው የሚታየው። አሁን ዲክቴተሮች አወዳደቃቸው አስከፊ ነው፣ በጣም አስከፊ ነው። እነሱ ብቻ አይደለም ሞተው የሚቀሩት፣ አገራቸውን እያፈረሱ ነው የሄዱት። እና በኢትዮጵያ አሁንም የዚህ አይነት ነገር ይፈጠራል ብዬ ስለምፈራ የተለያየ ህዝብን አቀራርባችሁ ማነጋገር ለምን አትሞክሩ? ይሄ አንድ የኢትዮጵያ አምባሳደር ሲመጣ እዚህ ያለ ሰው ብቻ በቂ አይደለም።
ብዙ ሰው መምጣት ነበረበት። ቺካጎ ብዙ ሰው አለ፣ ግን ህዝቡ በዘር ተከፋፍሏል። አሁን አልባት ይህን ስለተናገርኩ አማራ ተናጋሪ ምናምን ስለሆነ ልትሉ ትችላለች፣ ኢትዮጵያዊ ስለሆንኩ ይህን የምናገሩ እና መጀመሪያ ህዝቡን አንድ ለማድረግ ሞክሩ። ስለ ቤት ስራ ስለምን ዳስ ኖት አወር ፕራዮሪቲ። መጀመሪያ አንድ አድርጉ፣ አትከፋፍሉ፣ አትከፋፍሉ፣ ፕሊዝ አትከፋፍሉ። በመጀመሪያ እንደምን አላችሁ? እኔ አጠር ያለች ነገር ነው የምናገረው። የምናገረው እኔንና እኔን መሰሎችን በመሰለ ጉዳይ ላይ ይሆናል። ሌሎቻችሁ ምክንያቱም ተመሳሳይ ነገር ስለምትናገሩ። በመጀመሪያ የዚህ የቺካጎ ኮንሰርት